ሽብርተኛው የህዋት ቡድን በወረራ በገባባቸው የአማራና የአፋር ክልሎች በርካታ ንጹሃን ዜጎች ህይወታቸውን እንዲያጡና ከቤት ንብረታቸው እንዲፈናቀሉ እያደረገ ይገኛል። በባህር ዳር ከተማ ዘንዘልማ ቀበሌ ከሰሜን ወሎ ዞንና ከዋግ ምህራ ብሔረሰብ አስተዳደር የተፈናቀሉ ዜጎች ይገኛሉ። የአዲስ አበባ ከተማ አስተዳደርም ለነዚህ ተፈናቃዮች ከ20 ሚሊዮን ብር በላይ የሚገመት የምግብና የአልባሳት ድጋፍ አድርጓል። የቁሳቁስ ድጋፉንም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ባህር ዳር ከተማ በመገኘት አስረክበዋል። ሽብርተኛው የህወሓት ቡድን ኢትዮጵያን ለማፍረስ በሚያደርገው ሴራ ውስጥ የሚፈናቀሉ ዜጎችን ለመደገፍ ከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። የአማራን ህዝብ ብቻ ለማጥፋትና ለመጉዳት የተከፈተ ጦርነት አይደለም፣ ወይም የአፋርን ህዝብ ብቻ ለመጉዳትና ለማፈናቀል የተከፈተ ጦርነት አይደለም። ኢትዮጵያን ለማፍረስ ነው። ከቀያችሁ ከሰላማዊ ቦታ ተፈናቅላችሁ እዚህ የምትገኙ ወገኖቻችን፣ ዛሬ በመካከላችሁ የተገኘ ነው። በእናንተ ላይ የደረሰው ችግር፣ በእናንተ ላይ የደረሰው እንግልት በእኛ ላይም የደረሰ በመሆኑ እረፍት ስላልሰጠን ልናያችሁ፣ አይዟችሁ፣ ወገን አላችሁ ልንላችሁና ፍቅራችንንም ድጋፋችንንም ለመግለጽ ነውና ብቻችሁን አይደላችሁም፣ አብረናችኋለን። የከተማ አስተዳደሩ በክልሉ በሽብርተኛው ቡድኑ ለተፈናቀሉ ዜጎች ድጋፍ ሲያደርግ ቆይቷል ያሉት ከንቲባ አዳነች አቤቤ ዜጎች ተመልሰው እስኪቋቋሙ ድረስ ድጋፉ ተጠናክሮ ይቀጥላል ብለዋል። የህወሓት ጁንታ ቡድን ጦርነት ከከፈተብን ጊዜ ጀምሮ በአማራ ክልል አካባቢ እየደረሰ ላለው ጉዳት ወደ 1 ቢሊዮን የሚጠጋ ድጋፍ የአዲስ አበባ ህዝብ የአዲስ አበባ አስተዳደር ሲያሰባስብና በየተለያየ ቦታ ላይ ሲያደርስ ቆይቷል። ዛሬ ደግሞ ወደ 20 ሚሊዮን የሚጠጋ የተለያዩ እቃዎች፣ አልባሳት፣ የንጽህና እቃ መጠበቂያዎች፣ የምግብ አይነቶችን አሰባስበን መጥተናል። እዚህ ዛሬ እርዳታ ይዘን መጥተናል። አይዟችሁ ለማለት፣ ወገን አላችሁ ለማለት፣ ፍቅራችንን ለመግለጽ። ነገር ግን ዋናው ስራችን እናንተን ወደ ቀያችሁ መመለስ ነው። ቀያችሁ ስትመለሱም እስከምትቋቋሙ ድረስ ወደ ኋላ አንልም። ሀገራችንን የምናድናት በጋራ ነው። የዜጎቻችንን መብትም የምናስከብረው በጋራ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አስተዳደሩ ላደረገው ድጋፍ አመስግነዋል። ይሄ አማራ ክልል ሲጠቃ የሁሉም ኢትዮጵያውያን ጥቃት መሆኑን ማረጋገጫ ነው። በመሆኑም የአማራ ክልል ሕዝብ ለአዲስ አበባ ከተማ አስተዳደር አመራርና ለአዲስ አበባ ከተማ ሕዝብ በእናንተ ስም ከፍ ያለ ምስጋና አቀርባለሁ። የሽብርተኛውን የህወሓት ቡድን እኩይ ሴራ ለማክሸፍም ወራሪውን ኃይል በተባበረ ክንድ መቅበር እንደሚገባ ርዕሰ መስተዳደሩ ጥሪያቸውን አቅርበዋል። የወራሪውንና የዘራፊውን መሰሪ ዓላማ በመረዳት ራሳችን በራሳችን ህልውናችን ማስከበር እንችላለን የሚል አቋም ልትይዞ ይገባል። በጋራ ተሰልፈን ተራራውን ወጠን ወርደን ይህን ጠላት በመመከትና በመደምሰስ ነው ህልውናችን የምናስከብረው። በመሆኑም መላ ህዝባችን አንቀሳቅሰን ይህን ጠላት ለመመከትና ብሎም ለመደምሰስ እና በዚያ ላይ የእኛን ህልውናና የኢትዮጵያ አንድነትን ለማጠናከር መዝመት ስላለብን ሁላችሁም መዘጋጀት ይኖርባቸዋል።